ሰላም እንደምን አላችሁ ተመልካቾቼ እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት እንዲህ እንደምታዩት ጤናማ የሆነ ለመስራትም ፈጣን የሆነ የአትክልት አሰራር ነው። ከማንኛውም ምግብ ጋር ከዳቦ ከእንጀራ ከሩዝ ጋር ልንመገበው የምንችል ቆንጆ የሆነ አትክልት ነው። እንደምትወዱት ተስፋ አደርጋለሁ። ወደ አሰራሩ እንሄዳለን። ለመስራት የምጠቀምባቸውን ግብአቶች አጣጥቤ ከታትፌ አዘጋጅቻለሁ። ካሮት፣ ቃሪያዎች፣ ሽንኩርት፣ ነጭ ሽንኩርት፣ ቁንዶ በርበሬና ጨው፣ ፎሶሊያ፣ ድንች፣ ቀይ ስርና ዘይት ናቸው። በመጀመሪያ ዘይት መጥበሻችን ላይ አድርገን ቀይ ስሩን ብቻውን እንጠብሰዋለን። ለአንድ 8 ደቂቃ የሚሆን ብቻውን እናበስለዋለን። ከዛም ፎሶሊያችንን እንጨምራለን። ከቀይ ስሩ ጋም ለ5 ደቂቃ የሚሆን አብረን እንጠብሰዋለን። ያው የምንሰራውን የአትክልት መጠን እንደየቤተሰባችን ማብዛትም ማሳነስም እንችላለን። አሁን ካሮታችንን እንጨምርና ከካሮቱ ጋር ደግሞ ሌላ 5 ደቂቃ የሚሆን አብረን እንጠብሰዋለን። ይሄንን ያህል አብረን ከጠበስናቸው በኋላ አሁን ደግሞ ድንቹን ጨምረን አብረንና እናመስለዋለን። ምንም አይነት ውሃ አልጨምርም፣ በራሱ በእንፋሎቱ ነው የሚበስለው። አሁን ነጭ ሽንኩርቱን እጨምራለሁ። ሽንኩርቱንም ጨምሬ አብሬ አበስለዋለሁ። ሽንኩርቱን መጀመሪያ ላይ ያላስገባሁት እንደ ወጥ ብስል እንዳይልብን እንዲጎላ ጎላ ያለ እንዲሆን ነው። አሁን ጨውና ቁንዶ በርበሬ እንጨምራለን።
ሌላ የምትፈልጉት ቅመሞች መጨመር የምትፈልጉት ቅመሞች ካሉ መጨመር ትችላላችሁ። እኔ ግን ጨውና ቁንዶ በርበሬ ብቻ ነው ማረገው። ከዛም በደንብ እናዋህደውና ከ5 እስከ 10 ደቂቃ ከድነን ያው በመሃል ከፍተን እያማሰለን እናበስለዋለን። እሺ ተመልካቾቼ አሁን እንደምታዩት ቆንጆ ሆኖ በስሏል። ይበቃዋል። እሳቱን አጠፋውና ቃሪያ ጨምራለሁ። እንዲህ ቆንጆ የሆነ ጤናማ የሆነ አትክልት ከ30 ደቂቃ ባነሰ ሰዓት ውስጥ ማዘጋጀት እንችላለን ማለት ነው። ከማንኛውም ምግብ ጋር መመገብ እንችላለን። ከእንጀራ፣ ከዳቦ፣ ከሩዝ ጋር መመገብ እንችላለን ማለት ነው። እና እናንተ ሞክሩት፣ ትወዱታላችሁ። በጣም የሚጣፍጥና ጤናማ ምግብ ነው። እና ይሄንን ይመስላል። እናንተ ሞክሩትና አስተያየታችሁን ጻፉልኝ። ሰብስክራይብ ያላደረጋችሁም ሰብስክራይብ በማድረግ የደወል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ ይደርሷችኋል። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልብ ያመሰግናለሁ። ስለተመለከታችሁኝ እጅግ አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።